ሰላም ጤና ይስጥልን ተከብራችሁ ተመልካቾቻችን እንደምናችሁ ያክብሮት ሰላምታችን በያላችሁበት ይድረሳችሁ ይህ የኢቲቪ ወቅታዊ ፕሮግራም ነው በዛሬው የኢቲቪ ወቅታዊ ፕሮግራም እናቀርብላችሁ ምርጫና የፀጥታ ሁኔታን በተመለከተ ይሆናል አንዳንድ የምዕራባውያን ሚዲያዎች በቅርቡ የሚካሄደውን ምርጫ አስመልክተው የስጋት ደመና እንዳጠላበት በተለያዩ ጊዜያት ሲያናፍሱት እንሰማለን እንዲሁም ደግሞ አንዳንድ አክቲቪስቶች በተለያዩ ማህበራዊ ትስስር ገጾችም ይሁን አክቲቪስት ነን ባዮች በምርጫ መሳተፍ የማይፈልጉም በቁጥር ጥቂት የሆኑትም ምርጫው በስጋት ውስጥ ነው አሁን በሰላማዊ መንገድ ምርጫውን ማካሄድ አይቻልም የሚል የውሸት ትርክትና ዜና በማሰራጨት ላይ ይገኛሉና እነት በቅርቡ የሚካሄደው ምርጫ የስጋት ጥላ ሊያጠላበት ይችላል ወይ በዚህ አንጻር መንግስት ምን ያደረገ ነው ህዝቡስ ወይም መራጩ ህዝብስ ምን ያደረገ ይገኛል ከጸጥታ ስጋት ነጻ በሆነ መንገድ ምርጫው ፍትሃዊ ሰላማዊና ዲሞክራሲያዊ እንዲሆን አሳታፊ ሆኖ እንዲጠናቀቅ ለማድረግ ሌሎችስ ምን ማድረግ አለባቸው በሚለው ዙሪያ ውይይት እናደርጋለን ሁለት እንግዶችን ጋብዘናል እንግዶቻችንን ለማስተዋወቅ የመጀመሪያው እንግዳችን ነዋሪነታቸው በአሜሪካን ሀገር ዋሽንግተን ዲሲ ከተማ የፖለቲካ ሳይንስ ተመራማሪ ናቸው አቶ ብስራት ለሜሳ ይባላሉ ሁለተኛው እንግዳችን ደግሞ በለንደን ከተማ ነዋሪነታቸው ወይዘሮ ብሌን ማሞ የህግና የጸጥታ ጉዳይ ባለሙያ ናቸው ሁለቱንም እንግዶች በእናንተ ስም ያመሰግነን ውይይታችንን እንቀጥላለን እስኪ አቶ ብስራት አሁን ከቀናት በኋላ በሚካሄደው ምርጫ በኢትዮጵያ ውስጥ ምርጫው በሚካሄድባቸው አካባቢዎች እንዲሁም ምርጫውን ማስመልክቶ የምራብ አንዳንድ ሚዲያዎች የስጋት ዜናን ነው የሚያናፍሱትና በማህበራዊ ትስስር ገጾችም ይሁን አንዳንድ አክቲቪስቶችም ይህንን ሐሳብ ያራግባሉና እነት የስጋት ደመና ያጠላበት ነው ወይ የሚለውን እነ እስኪ ከፖለቲካ ሳይንስ አንሳል እንዳልከው ከተለያዩ አካላት የስድስተኛው ሀገራዊ ምርጫ አስመልክቶ የተለያዩ ሐሳቦች ሰነዘራሉ ከነዚህ መካከል አንዱ የከፍተኛ የሆነ የጸጥታ ስጋት አንጃቧል ምርጫው የሚካሄደው በዚህ የጸጥታ ስጋት ውስጥ ነው በዚህ ምክንያት የምርጫው ነጻን መሆንና ገለልተኝነት እንደዚሁም ህዝቡ የመሳተፍ አቅሙ በእነዚህ ምክንያቶች የተፈተኑ ይሆናል የሚል አስተያየት ይሰነዘራል በርግጥ በትክክል ምን አይነት የጸጥታ ስጋት ይኖራል ምክንያቱስ ምንድነው የትኞቹ አክተሮች ናቸው ከዚህ ጀርባ ሊሆኑ የሚችሉት የሚለውን እንግዲህ በመንግስት የጸጥታ አካላት እንደዚሁም በተለያዩ የኢንተለጀንስ ክፍል በሚደረግ ጥናት በእነሱ ስራ የሚደመደም ወይም የሚወሰን ነገር ነው ነገር ግን ኢትዮጵያ ውስጥ የፖለቲካ የጸጥታ ችግር ላለፉት 6 7 አመታት በከፍተኛ ሁኔታ እንደቆየ ይታወቃል የዛሬ 3 አመት ትንሽ ቀደም ብሎ የመጣውንም የፖለቲካ ለውጥ ያመጣው ከጸጥታ አለመረጋጋት ጋር ወይም ከፖለቲካ አለመረጋጋት ጋር ተያይዞ ነው የዛ ቀጣይነት እስከ ቅርብ ጊዜ ድረስ ስጋቱ አሁንም ድረስ እንዳለ ይስማኛል በርግጥ ነገር ግን ትሬንዱን ሳየው በኔ ግምት ይሄ አስተያየት በጣም የተጋነነ የጸጥታ ስጋት አለ የሚለው ትርክት በህዝቡ ዘንድ ብዙ የተሰራጨ ይመስለኛል እና እንደኔ እይታ እስከ ቅርብ ጊዜ ድረስ በተለያዩ አካባቢዎች በርግጥ ግጭቶች ነበሩ እነዛ ግጭቶች ቀጥታ ከምርጫ ጋር ተያያዙ ነበሩ አይደሉም የሚለውን ለጊዜው እናቆየውና ነገር ግን ኢትዮጵያ ውስጥ ብዙ ማህበራዊ ባህላዊ የሆኑ ጉዳዮች በከፍተኛ መጠን ፖለቲሳይዝ ስለተደረጉ ጸጥታ የመደፍረስ እድል በማንኛውም ጊዜ ፖሲቢሊቲው አለ ብዬ ይሰማኛል ወይዘሮ ብሌንስ በዚህ ጉዳይ ላይ ሐሳብ አሉት አቶ ብስራት የተናገሩት አለ ህብረተሰቡ ላይ ሽብር ለመፍጠር ህብረተሰቡ በመርጫው ላይ እምነት እንዲያጣ በውጤቱ ላይ ጥያቄ እንዲያነሳ እንዲሁም በአጠቃላይ ሂደቱ ላይ ስጋት እንዲገባው የሚሰሩ በጣም የተጋነኑ የፕሮፓጋንዳ ስራዎች አሉ። ይህንን ደግሞ አገር ቤት ያሉ አክራሪ ብሔርተኞች በመርጫ ስልጣን ሊያገኙ እንደማይችሉ የገባቸውና በአቋራጭ
በሽግግር መንግስት ስም ስልጣን መያዝ የሚፈልጉ አክራሪ ቡድኖች እንዲሁም የራሳቸው አጀንዳ ያላቸው ምዕራባውያን ሀገራት አንድ ላይ በተናበበ ሁኔታ በዓለም አቀፍ ሚዲያውም ይሁን በማህበራዊ ሚዲያው እያስተጋቡት እያስተዋልን ነው። በዚያም ተባለ በዚህ የብሔራዊ ምርጫ ቦርድ ዝግጅትና ምርጫውን በተገቢ ሁኔታ በማስፈጸም መልኩ ብሔራዊ ምርጫ ቦርድ ያለው ዝግጅትና የህብረተሰቡን እንዲሁም የሀገሪቱን ሰላምና ጸጥታ በማስከበር መልኩ በመንግስት በኩል ያለው ዝግጅት በጸጥታ ተቋማት በኩል ያለው ዝግጅት ነው ሁኔታውን ዲተርማይን የሚያደርገው ወይም የሚወስነው ብዬ ነው ማምነው። ለምንድን ነው የምዕራባውያን በርካታ ሚዲያዎች ምንበል አንዳንድ አክቲቪስቶች ምርጫ በሰላማዊ መንገድ አይጠናቀቅም ብለው እንዲህ ሊያወሩ የቻሉት? ምንድነው የነሱ ትንበያ? ለምንድነው እንዲስ ሊሉ የፈለጉት የሚለውን እንዴ እንደሚገባኝ ይሄ ምርጫ በብዙ መልኩ ለኢትዮጵያ ምንድነው በእንግሊዘኛው ክሮስ ሮድስ እንደሚባለው ወይ መስቀለኛ መንገድ ወይ ወደ ስኬት ወይ ወደ ውድቀት ሊወስዳት የሚችል ምርጫ ነው። እና አሁን ባለው ሁኔታ ነገሮች መሄዱበትን ነገር ስታየው ወደ ስኬት የሚሄዱ እድል ይሰፋል ብዬ አምናለሁ እኔ። እና ያ ወደ ስኬት የሚወስደውን ነገር እንዴት ያዩታል? አሁን ያለው መንግስት ጋርስ ምንድን ነው ያላቸው ግንኙነት? ያንን መመዘን የሚያስፈልግ ይመስለኛል። በብዙ ሁኔታዎች እያየን እንዳለ ነው አሁን ባለው መንግስት ላይ ምዕራባውያኑ የራሳቸው የሆነ ቅራኔ ያላቸው። ይህም የሚመነጨው ብሔርተኛ የኢትዮጵያዊ ብሔርተኛ የሆነ እና አሁን ካለው መንግስት ጋራ ያላቸውን ግንኙነት መመዘን የሚያስፈልግ ይመስለኛል። ያንን ደግሞ በጥንቃቄ ያየነው እንደሆነ አሁን ኢትዮጵያ ላይ የሚደረጉ የተለያዩ ዲፕሎማሲያዊ ወይም የተለያዩ ጫናዎችን ፖለቲካዊ ጫናዎችንም ስናይ መሰረቱ አሁን ያለው መንግስት የነሱን ኢንትረስት ወይም የነሱን ብሔራዊ ጥቅም የኢትዮጵያን ብሔራዊ ጥቅም አደጋ ውስጥ በሚከት ሁኔታ ወይም በዛ መልኩ ልክ ቲፒኤልኤፍ ያደርግ እንደነበረው ሊያደርግላቸው ፈቃደኛ ስላልሆነ እና እነሱ በሚፈልጉት መጠን ሊዘውሩትና ተጽዕኖ ሊፈጥሩበት የሚችሉት መንግስት ስላልሆነ ይህንን አጋጣሚ ተጠቅመው የሽግግር መንግስት በሚል ስም የራሳቸውን ሎሌዎች አሰባስበው መንግስት የመመስረት ፍላጎት ያላቸው ይመስለኛል። ከዛም ባሻገር ይሄ ምርጫ ተደረገ ማለት አሁን ያሉት ጠቅላይ ሚኒስተር ካሸነፉ ሌጂትመሲ አገኙ ማለት ነው። ይሄ ሌጂትመሲያቸውን የሚያጸኑበት ነው፣ ስልጣናቸውን የሚያጸኑበት ነው። የተለያዩ ቦልድ የሆኑ እርምጃዎችንም ለመውሰድ አቅም የሚያገኙበት ነው። ይሄ ደግሞ ምዕራባውያኑን ብቻ ሳይሆን በዚህ በብሔር ፖለቲካ ያለ ብቃትና ያለ እውቀት በየቦታው የተሰገሰጉ ጥቅመኛ ባለስልጣኖችንም እኩል በሆነ ሁኔታ ችግር ውስጥ የሚከታቸው በመሆኑ ተጽዕኖ ይሄ ምርጫ እንዳይደረግ በውጭም በውስጥም የተቀናበረ የተናበበ ተጽዕኖ የምናየው በዚህ ምክንያት ነው ብዬ አስባለሁ። ኢትዮጵያ መስቀለኛ መንገድ ላይ ትገኛለች። ህዝቦቿና መንግስት አንድ ላይ ተባብረው ከሰሩ ከጠነከሩ ትንሳኤዋ የሚረጋገጥበት ምናልባት ክፍተቶች ከተፈጠሩ ደግሞ የኢትዮጵያ ውድቀትና መበታተን ይሆናል ነው የሚሉት ወይዘሮ ብሌን። አቶ ብስራት ደግሞ እንደውም አንዳንዶቹ ፖለቲካ ፓርቲዎችም እንበል ሌሎች በውጭም ሆኖ የኢትዮጵያን ሰላም የማይፈልጉት ፕላን ቢ አማራጭን ይዘው የሚንቀሳቀሱ ናቸው። ለምሳሌ ምርጫ ውስጥ ብንሳተፍ ካሸነፍን ሰየው፣ ካላሸነፍን ደግሞ ሌላ አማራጭ ለመበጥበጥም እቅድ ይኖረናል ፍላጎትም አለን የሚለውን እንድምታ ይዘው የሚንቀሳቀሱ ሁለቱም የተለያዩ ሀሳቦች ናቸው እና ሁለታችሁም ያነሳችሁት። እስኪ አቶ ብስራት ምንድን ነው እውነት ኢትዮጵያ አሁን በመስቀለኛ መንገድ ላይ ናት ወይ? አንደኛ ኢትዮጵያ ሉዓላዊነት፣ የሀገር አንድነት ላይ ከፍተኛ የሆነ ተግዳሮት ገጥሟል። እንደ ሀገር ሆኖ ለመቀጠል እንደ ሀገር ሆኖ የዲሞክራሲያዊ ስርዓትን ለመገንባት ምርጫን ለማድረግ የሚደረገውን ጥረት የማናናቅ የማጣጣል ዘመቻ እንዳለ ግልጽ ነው። ስለዚህ ምርጫውን ማድረግ ኢትዮጵያ ራሷን የቻለች ሉዓላዊ ሀገር መሆኗን ህዝቡ በነቂስ በመውጣት በመምረጥ በዲሞክራሲያዊ ተቋማት ውስጥ ሂደቶች ውስጥ በመሳተፍ የሚያረጋግጥበት ነው ብዬ ወስዳለሁ። እንደዚሁም ለመንግስትም ህዝብም ዲሞክራሲያዊ ስርዓትን ለመገንባት ቁርጠኝነቱን ለራሱም
በአገር ውስጥም ላሉ የፖለቲካ ኃይሎች ለሌሎቹ ከቅርብም ከሩቅም ላሉ ኃይሎች መልእክት የሚያስተላልፍበት ነው። ጠንካራ እርምጃ ለመውሰድ ሌጂትመሲ የሚያገኝበት የትኛው መንግስት ይሁን ግን የሚመረጠው አካል መሰረታዊ የሆኑ ግጭቶችን፣ የፖለቲካ ኪሳራን፣ የኢኮኖሚ ኪሳራን ያደረሱብንን መዋቅራዊ ነገሮችን ለማስተካከል ሌጂትመሲ የሚያገኝበት የድምጽ ድጋፍ የሚያገኝበት ራሱን በአዲስ የሚያደራጅበት እድልን ይፈጥራል። ላለፉት 3 አመታትም ሲካሄዱ የነበሩ ሪፎርሞች ቴስት የሚደረጉበት የሚፈተኑበት ነው የሚሆነው እና ይሄንን በተመለከተ በጣም ወሳኝ ምርጫ ነው እና እነዚህ ነገሮች እንዲሆኑ የሚፈልጉ ኃይሎች አሉ። ወደዚህ ደረጃም ደግሞ እንዳንመጣ ነው የሚፈልጉ የተለያዩ ኃይሎች አሉ። በኢትዮጵያ የፖለቲካ ምህዳር ውስጥ ኃይልን እንዳማራጭ አድርገው እየተንቀሳቀሱ ያሉ አካላት አሉ። የትኛውም አይነት የዲሞክራሲ ስርዓት ቢገነባ በዛ ውስጥ ለመሳተፍ ፍላጎት የሌላቸው፣ ተቋማዊ አሰራር የሌላቸው፣ ባህሉ የሌላቸው፣ የስነ ልቦና ዝግጅት የሌላቸው፣ የፖለቲካ ፕሮግራም የሌላቸው ነገር ግን ሰውን በማንቀሳቀስ የተለያዩ ሀዘንን የሚቀሰቅሱ ወኔን የሚቀሰቅሱ ነገሮችን በማድረግ ብቻ የመንግስትን ስልጣን መያዝ የሚፈልጉ ኃይሎች በእርግጠኝነት በዚህ ምርጫ የተከፉ ናቸው፣ ራሳቸውን ያገለሉ ናቸው። እንደዚሁም ኃይልን እንዳማራጭ ማይወስዱም ነገር ግን የዲሞክራሲያዊ ስርዓት ውስጥ መሳተፋለን ብለው ነገር ግን ለመሳተፍ ዳገት የሆነባቸው አካላትም እንደዚሁ ያኮረፉ ዲስግራንት እንዲሆኑ አካላት አሉ። ይህን እያነሱ ያለሁት ለምንድን ነው? የጸጥታ ስጋት አለ የሚለው ናሬቲቭ ከውጭ የሚመጣ ብቻ አይደለም ለማለት ነው። በውጭ ሚዲያዎች እና በምዕራባውያን ብቻ የሚነዛ ሳይሆን አገር ውስጥም ካሉ ከተለያዩ የፖለቲካ ኃይሎችም ጭምር ሆን ተብሎም የሚናፈስ ነው ማለት። ሌላ ሶስተኛው አድርጌ የምወስዳቸው አሁን የምርጫ ሂደት ውስጥ ያሉ ነገር ግን ሁለት ቦታ የቆሙ የፖለቲካ ፓርቲዎች እንዳሉ ደግሞ ይታዩኛል። በዚህ ሂደት ውስጥ ኤደን ከተሳካ የምንፈልገውን ነገር ካገኘን እሰየው፣ ነገር ግን ያ ማይመጣ ከሆነ ግን ብጥብጥ ሊነሳ ይችላል። ሌላ አማራጭ አለ፣ ሌላ ፕላን ቢ ያዘጋጁ አካላት በተደጋጋሚ ከተለያዩ አጋጣሚዎች ለማየት ችያለሁ። እነሱም እንደዚሁ ይህንን ስጋት የመንዛት አካሄድ አለ። ከዛ ባለፈ ቅድም ብሌን በደንብ ገልጸዋለች፣ የኢትዮጵያ ስትራቴጂክ የሆኑ ተቀናቃኞች አሉ። የነሱ አንዱ እንቅፋት የሚሆንባቸው አገር ሲረጋጋ፣ ዲሞክራሲያዊ ስርዓት ሲጠናከር፣ ለሀገር የሚያስብ መንግስት ሲኖር፣ ህዝብና መንግስት ደግሞ ተባብሮ ሲሰራ አገር ይለማል። ስትራቴጂክ ኢንትረስታቸው ላይ ምናልባት በኤክስፕሎይቴሽን የነበረው ኢትዮጵያውያን ሳይጠቀሙ እነሱ ግን በፖለቲካም በኢኮኖሚም የሚጠቀሙበትን አሰራር ያስቀራል። ይሄ ስጋት ፈጥሯል። የምናውቃቸው ከቅርብም ከሩቅም ያሉ ኃይሎች አሉ። ስለዚህ ኦብቪየስሊ አንድ ምዕራፍ የሆነውን ምርጫ ጥቅም የሌለው የረባ እንዳልሆነ፣ ጸጥታ ስጋት እንደሚፈጥር የማወናበድ አይነት ድርጊቶች አሉ። ምናልባት እነዚህ ቀጥታ ኢትዮጵያ ውስጥ ገብተው ስራ መስራት የሚችሉ አካላት አይደሉም፣ ፎሬነርስ ናቸው ኦብቪየስሊ። ስለዚህ አገር ውስጥ ያሉትን የፖለቲካ ኃይሎች ይጠቀማሉ። የታጠቁ ኃይሎች አሉ፣ ሬዲሊ ሊጠቀሟቸው የሚችሉ ሊገዙ የሚችሉ የተለያዩ ግለሰቦች እና ቡድናት አሉ። ይሄ ያው ያለፉት ብዙ ዓመታት የፖለቲካ ኪሳራችን ውጥንቅጣችን እንደዚህ አይነት አስተላለፍ ላይ የሚገኙ ሰዎችን እና ቡድናትን ፈጥሯል አንፎርቹኔትሊ። ስለዚህ ከገበያ ላይ እንደሚገዟቸው አይነት ናቸው። መሳሪያ ካቀበሉ፣ ገንዘብ ከሰጡ፣ የሚዲያ ሽፋን ከሰጧቸው ምንም ነገር ከማውራት ጸጥታን ለማደፍረስም ከመንቀሳቀስ ወደኋላ የማይሉ አካላት አሉ። አንድ ነጥብ ማንሳት የምፈልገው ምንድን ነው፣ የምዕራብ መንግስታት ለነሱ አመቺ የሆነ መንግስት እንዲቀመጥ ይፈልጋሉ። እንደዚህ አይነት መንግስት ደግሞ ነፃና ግልጽ በሆነ ፍትሃዊ በሆነ ምርጫ አይገኝም። ምክንያቱም መራጩ ህዝብ ነው የሚሆነው። ስለዚህ ወይ ድንገት ይሳካላቸው ይሆናል ወይ ደግሞ ላይሳካላቸው ይችላል። ስለዚህ በምርጫ ሂደት ውስጥ እነሱ የሚፈልጉት ሰዎች ሊመጡ እንደሚችሉ ሲያምኑ ምርጫው ምንም ያህል አሳታፊ ባይሆንም፣ አምባገንነት የተሞላበት ቢሆንም
የመደገፍ ዝም ማለት ነገሩን የማጣጣል ኢቭን የሚቀርበውን ክሪቲሲዝም የማጣጣል አይነት ቴንደንሲ አለ። ከዛ ባለፈ ግን ምርጫው በጣም ቁርጠኛ መሆኑን ካወቁና በዛ ሂደት ውስጥ ደግሞ የሚፈልጉት ኃይል እንደማይመጣ ደግሞ ሲረዱ አድቮኬት የሚያደርጉለትን የምርጫን የዲሞክራሲን ሐሳብ እንኳን የማጣጣል ኢቭን የማደናቀፍ ድረስ የሚሄድ ዝንባሌ ያላቸውና ያግዛሉ የምርጫ ስርዓት የምርጫ ተቋማት እንዲገነቡ እንዲዳብሩ። ነገር ግን ያው የራሳቸው መስመር ደግሞ አላቸው። ስለዚህ ሰው እሱንም መረዳት አለበትና እነሱ ደግሞ የግሎባል ሚዲያ ላይ አክሰስ አላቸው። ትልልቆቹን የሚዲያ ተቋማት የመረጃ ተናተናቸውን ሪፖርት አቀራረባቸውን የማዘዝ አቅጣጫ የመስጠት አቅም እንዳላቸው ደግሞ መረዳት አለብን። ስለዚህ በተለያዩ ዓለም አቀፍ ሚዲያዎች የሚቀርቡ ዘገባዎችን እንዳለ በጣም ነፃ ገለልተኛ የጋዜጠኝነትን ስነ ምግባር ተከትሎ የተሰራ አድርጎ መውሰድም ለስህተት ይዳርጋል። ኢትዮጵያ መስቀለኛ መንገድ ላይ ነው ያለችው አሁን የሚለውንና አሁን በአቶ ብስራት ደግሞ የተነሳው ፕላን ቢ የሚጠቀሙ በምርጫው ማይሳካላቸው ግን በሌላ መንገድ ደግሞ የማጠልሸት በጥብጥ የማስነሳት እንዲህ አይነት ነገር ፍላጎትም ያላቸው አይጠፉም የሚል አንስተዋል። እስኪ እዚህ ላይ ተጨማሪ ሐሳብ ካለ ብሌን። ምንም ጥያቄ የለውም። በዲሞክራሲያዊ ምርጫ ወይም ደግሞ ፍትሃዊ በሆነ ምርጫ ተሳትፈን ወንበር አናገኝም ወይም ደግሞ ካገኘንም የተወሰነ ወንበር ካገኘንም ያንን ይዘን ምንድነው ብልጥ ልጅ ያዘውን ይዞ ነው የሚያለቅሰው እንደሚባለው በእኛ ሀገር በእንደዚህ አይነት ስትራቴጂ ወደ ምርጫው የገቡ አካላት መኖራቸው ምንም ጥያቄ የለውም። አንዳንድ ጊዜም ለምሳሌ የአውሮፓ ህብረት ለድርድር በሚጠራቸው ጊዜ እንደዚህ ሁለት ቦታ የረገጠ ነገር ሲናገሩ የምናስተውላቸው የፖለቲካ ፓርቲዎች አሉ። ቀደም ሲል እንደጠቀስነው ደግሞ አናሸንፍም፣ ስለዚህ ፓወር መያዝ ነው ስልጣን መያዝ ነው አላማችን ግባችን፣ ስለዚህ ስልጣን ማንይስ ሆነ እዚህ ምርጫ ላይ አንሳተፍም ብለው የያዙም የራሳቸውን ያገለሉም ሰዎች አሉ። ሶ የዚህ ምርጫ ሂደት ለነሱ በሚስማማቸው መልክ ካላለቀ እነዚህ ሁለት እግራቸውን እዚህ ምዛም ተክለው የቆሙት የፖለቲካ ፓርቲዎች እነዛን ራሳቸውን ያገለሉትን አክራሪ ቡድኖች የማይደባለቁበትና የሶሳይቲውን ይሄ ቪክቲም ሜንታሊቲ በዚህ በብሔር ፖለቲካው ቪክቲም ሜንታሊቲ ወይም የተጎጂነት ስሜት ሰርጾበት እንዲያድግ የተደረገውን ትውልድ ለአመፅ እና ለረብሻ በማነሳሳት ሀገሪቱን ወደ ብጥብጥ አያመሩም ተብሎ አይታሰብም። ያንን ያደርጋሉ ምንም ጥያቄ የለው። መስቀለኛ መንገድ ላይ ነው ያልኩት ግን በዚህ የተነሳ ነው። ምናልባት የምርጫ ቦርድ እና የመንግስት የፀጥታ መዋቅር ጉዳዩን በተገቢ ሁኔታ መሰራት ያለበትን ሁሉ ሰርቶ በሰላማዊ መንገድ ምርጫው የሚጠናቀቅና እንትን የሚል ከሆነ የታሰበው የኢትዮጵያ ወደ ዲሞክራሲ ወደ ልማት ወደ መረጋጋት የምትሄድበትን መንገድ የሚጠርግ ሂደት ይሆናል። ነገር ግን በዚህ መልኩ አሁን ባልኩ መልኩ በምርጫ ቦርድ እና በመንግስት የፀጥታ መዋቅር ውስጥ ክፍተት ካለና ህብረተሰቡን ወደ ቁጣ እንዲሁም ደግሞ ያልተገባ ቁጣ ይዞ የሚመጣውንም ደግሞ ማኒፑሌተር መስመር ማስያዝ የማይቻልበት አይነት ክፍተት ከተፈጠረ ምርጫው ሀገሪቱን ወደ ባሰ ውጥንቅጥ ሊወስድ የሚችልበት ቻንስ ይኖራል ማለት ነው። ስለዚህ መጀመሪያ ላይ ለማሳየት እንደሞከርኩት በዚህም ተባለ በዚያ ጉዳዩ ሄዶ ሄዶ የሚያርፈው የመንግስት የፀጥታ መዋቅር ኤፊሽንሲ ወይም ብቃት ላይ እና የምርጫ ቦርድ ምርጫውን በተገቢው ሁኔታ የማስፈጸም አቅም ላይ ነው። ማሻሻያዎችን አይተናል ከአመራር ለውጥ ጀምሮ እና በዚህ ባለው ሂደት በተለይ ደግሞ ላለፉት ኒርሊ 30 ዓመታት ካየነው የምርጫ ቦርድ መዋቅር እና የምርጫ ህግ ሁኔታ አንጻር ብዙ ስቴፕ ወደፊት የተኬደበት ማሻሻያዎች ስላሉ በምርጫ ቦርድ በኩል ተገቢው ስራ ተሰርቷል ብዬ አስባለሁ። በፀጥታ መዋቅሩ በኩል ያለውን ግን መንግስት በተገቢ ሁኔታ ፈትሾ የራሱን አቋም የሚይዝበት ሁኔታ ይሆናል። እነዚህ ምዕራባውያን እናንተም የጠቀሳችኋቸው ተቋማትን የመደገፍ አላማቸው ለራሳቸው ብለው ነው ወይንስ ኢትዮጵያ እንድታድግ ከመፈለግ ነው? እንግዲህ አንዱ ይሄ የአይዲዮሎጂካል ጠቅላይነት ወይም ይሄ የአይዲዮሎጂካል ሄጀመኒ አለ ግሎባል የሆነ ከምዕራቡ ዓለም
የምዕራብ መንግስታት የሚመርጡት አይነት የፖለቲካ ስርዓት የመንግስት አደረጃጀት የተቋማት አሰራር አለ እና እነዚህን የዲሞክራሲ ተቋማት ለማበልጸግ ለማጠናከር የሚሰጡት ድጋፍ እግረ መንገዱን በዛ አይዲዮሎጂካል ፍሬምወርክ ውስጥ ኦፕሬት የሚያደርጉ ተቋማትን የመገንባት የሐሳብ ትስስርን መፍጠር በቅርበት አብሮ የመስራት ስለዚህ ሁኔታዎችን የመከታተል በተወሰነ መልኩም ቢሆን እጃቸውን የማስገባት እድሎችን ይሰጣል። እንግዲህ በአንድ በኩል ዋናው ለምሳሌ ኢትዮጵያን በተመለከተ እነዚህ ድጋፎች ጠቀሜታቸው ቀላል አይደለም። ተቋማትን ለመገንባት ሪሶርስ ያስፈልጋል፣ ኤክስፐርቲዝ ይፈልጋል፣ ልምድ ይፈልጋል። እና እንደዚህ አይነት ድጋፎችን ወስዶ እሱ ላይ ካፒታላይዝ አድርጎ ነገር ግን እነዚህ ተቋማት ትክክል ለዲሞክራሲያዊ ስርዓት ግንባታ ለህዝብ ጥቅም እየተገነቡ መሆናቸውን ማረጋገጥ ግን የኛ የኢትዮጵያውያን ኃላፊነት ነው። ምክንያቱም ይሄ ከማንም የተደበቀ አይደለም። የትኛውም ሀገር ዝም ብሎ ገንዘብ ከህዝብ በግብር የሰበሰበውን ገንዘብ ሰብስቦ አምጥቶ ያለ ምንም ጥቅሙን ሳያይ አንተ ሌላ ሀገር ላይ የሚያፈስበት ምክንያት የለውም። እና አይ ቲንክ እንደዚህ አይነት ነገሮች ሚውቹዋል ሲሆኑ እኛም የሚፈልጉትን ስንረዳ እነሱም እኛ የምንፈልገውን ጠንቅቀው አውቀው እሱን አክብረው ሲሆን ጥሩ ነው። ከዛ ባለፈ ግን ለይስሙላ የሆነ በተለይም ደግሞ የሚለግሱት ገንዘብ እና እንዲጠናከሩ የሚረዷቸው ተቋማት አምባገነንነትን የሚያበረታቱ የሚደግፉ ሽፋን የሚሰጡ ሲሆኑ ይሄንንም ይያዩ እንዳላዩ ዝም ሲሉ መንቃት ያለበት እና ጥያቄ ማንሳት ያለበት ራሱ ህዝቡ ይመስለኛል። ከዛ ባለፈ እንግዲህ አሁን እኔም እጋራለሁ የቅድሙን ሐሳብ በድጋሚ ይሄ ምርጫ የህዝብ ምርጫ ነው። አንድ መርሳት የሌለብን ነገር የዲሞክራሲ ስርዓት ለህዝብ ከህዝብ በሆነ ህዝብን ለመጥቀም ህዝብን የሚያሳትፍ ስርዓት ነው። ስለዚህ የኢትዮጵያውያን ስርዓት ነው። ኮንሰፕቱም እሱ ነው። አንዳንድ ጊዜ የውጭ ኃይሎች ስለዚህ ምርጫ ምን አሉ፣ ስለመታዘብ ምን አሉ፣ አንመጣም ስላሉ ምን ይውጠናል የሚሉ አይነት አስተሳሰቦች ትንሽ ከዲሞክራሲ ሀሳብም ያፈነገጠ ነው። እንደዚሁ በተለምዶ በዓለም አቀፍ ግንኙነት ውስጥ ዲሞክራሲያዊ ስርዓትን ለመገንባት ኢንሴንቲቫይዝ ለማድረግ ድጋፍ ለመስጠት እንደዚህ አይነት ትብብሮች አሉ። ግን እነዚያ ትብብሮች ግን መስመራቸውን አልፈው ኢትዮጵያ ውስጥ የሚደረገውን ምርጫ ብለሲንግ የሚሰጡ አልፏል፣ አላለፈም፣ ጥሩ ነው፣ ጥሩ አይደለም፣ ድገሙ፣ ከልሱ፣ አራዝሙት፣ አቁሙ የሚለው አይነት አካሄድ ቀጥታዊ የሆነ የቅኝ አገዛዝ አይነት መንገድ ነው። ኦብቪየስ ነው። ይህንን አይቶ ሰምቶ ፈርቶ ምክንያታዊነቱ ሳይገባው የሚታዘዝ መንግስት አገሩን ለነዚህ ኃይሎች አሳልፎ የሰጠ ነው ማለት ነው። ስለዚህ በቀኝ አዙር ህዝቡም በሌሎች አገሮች ስር እየተዳደረ እንደሆነ ነው ማሰብ ያለበት። አሁን ያለው ምርጫ አይ ቲንክ ቅድም ብለን ያለችውን መድገም እፈልጋለሁ። በጣም ብዙ ርቀት መተናል። ባለፉት 3 አመታት ውስጥ የፖለቲካ የህግ ማሻሻያዎች በጣም ብዙ ጉልበት የሚጠይቁ የብዙዎችን ልፋት የጠየቁ ጉልበት ጊዜ የጠየቁ ነገሮች ናቸው እና አሁን ይሄ ምርጫ ተዘጋጅቶ እዚህ ጋር ሲደርስ ዝም ብሎ የድረስ ድረስ የሆኑ ሰዎች ተሰብስበው ወረቀት አትመው እያዘጋጁት እንደሆነ እንዲሰማ የሚያደርጉ አይነት ትኖች ትርክቶች በጣም የተሳሳቱ ናቸው። ምርጫ ቦርድን ለማቋቋም አዋጁን ለማሻሻል ደግሞ ምርጫ ቦርድ ብቻውን ምርጫን ራን አያደርግም። የፍትህ ስርዓቱ በጣም ቁልፍ ሚና ይጫወታል። ሰሞኑን እንኳን እያየናቸው ያሉ ነገሮች በጣም አበረታች ናቸው። መጠንቀቅ ያሉብን ነገሮች ቢኖሩም ምርጫ ቦርድ የፍርድ ቤትን ማንዴት ተቀብሎ እንደ አንድ በመንግስት መዋቅር ውስጥ እንዳለ አካል አይመለከታችሁም፣ ይሄኔ ስራ ነው በቃ የምፈልገውን ካላላችሁ በምፈልገው መንገድ ሄዳለሁ ሳይል ሳይጥመው ትክክል አይደለም እያለ እንኳን እየተከራከረ ግን የፍርድ ቤትን ትዕዛዝ ተቀብሎ ለኪሳራ ተዳርጎ ወጪውን በሌላ መንገድ አካክሶ
ለመሄድ መሞከሩ በጣም ትልቅ ሜሴጅ ነው ለሌሎቹም የመንግስት አካላት። እንደዚሁ የሰብአዊ መብቶች ኮሚሽን ፍርድ ቤት ባጠባቂ የመሳሰሉ ዲሞክራሲ ተቋማት በዚህ ምርጫ ሂደት ውስጥ በማንዴታቸው ውስጥ ሆነው የሚያስተላልፏቸውን መልእክቶች፣ ውሳኔዎች፣ አስተያየቶች እንደዚህ ሌሎቹም ተቋማት ሲቀባበሉት አንዱ የሌላው ማንዴት ሲያከብር ነው ያኔ ሌላው ህዝቡንም ተፎካካሪ ፓርቲዎችንም እነዚህ ማንዴቶች እንዲያከብሩ መጠየቅ የሚቻለውና ሌላው የሚያስተላልፈው መልእክት ምንድነው? ምናልባት በዚህ ምርጫ ውጤት የሚከፉ እንኳን ቢኖሩ ጉልበትን መጠቀም አማራጭ አይደለም። የፍትህ ስርዓቱ አስገዳጅ በሆነ ሁኔታ ውስጥ እንኳን ሆኖ የምርጫ ቦርድ ውሳኔን ያስቀየረ መፍቴ ለመፈለግ ያገዘ ስለሆነ ዲዛይን ፕላትፎርሞች መኖራቸውን ወጣቱም የተፎካካሪ ፓርቲ አመራሮችም ከግምት ማስገባት ያለባቸው ይመስለኛል። እና ለዚህ ነው የተመጣውን ርቀት ዋጋ ሰጥቶ አንድ ደረጃ ወደፊት ያስከደናል ካበላሸ ነው ደግሞ እንደ ህዝብ ካልተደማመጥን እነዚህን በልፋት የተገነቡ ተቋማትን ካላከበርን ስራቸውን እንዲሰሩ ካልፈቀድን በዚህ ሁሉ ውስጥ ጉልበትን ማስገባት ከጀመርን ግን ይሄንን ሁሉ ልፋት ይዞ ገደል የሚከተነው የሚሆነው ማለት ነውና እኔም ከዛ አንጻር ነው ማየው። አንዳንዶቹ ፖለቲካ ፓርቲዎች ለዚህ ተቋም ዕውቅናም የማይሰጡ ለመንግስትም ዕውቅና መስጠት የማይፈልጉም አሉና እንዴት ትረዳላችሁ እናንተ? እንደዚህ አይነት ተቋም የሚያራምዱ ሰዎችን እነሱ ስልጣኑን እስካልተቆጣጠሩ ድረስ ምንም አይነት ስራ ቢሰራ ብሶት ከመውራት ወይም ሌላውን አካል ከመውቀስ ይቆጠባሉ ብዬ አላስብም። ምክንያቱም አንድና አንድ ታርጌቱ ስልጣን መያዝ ነው እንጂ የህዝብን ጥያቄ መመለስ፣ የህዝብን ችግር መፍታት፣ የህዝብን ብሶት መፍታት አይደለም። ምክንያቱም እንደዛ ከሆነ አላማው የህዝብን ጥያቄ መመለስ ከሆነ አላማው የተመጣውን ርቀት አፕሪሺየት ያደረጉ እዚህ ላይ የሚጨመሩ ነገሮችን ሰጀስት ያደረጉ ምርጫው የኢትዮጵያን ህዝብ ለማገልገል አንድ ጠቃሚ ፖይንት ማወቅ ያለብን የኢትዮጵያን ህዝብ ለማገልገል ግዴታ ምርጫ አሸንፈን ቤተ መንግስት መግባት የለብንም። ኢትዮጵያ ብዙ የችግር ቀዳዶች ያሏት ሀገር ናት። በብዙ መልኩ የፖለቲካ ፓርቲዎች የፖለቲካ ተቃዋሚ ግለሰቦች የተገኘውን ወንበር ይዘው ህዝቡን ማገልገል የሚችሉበትን አስፓይሬሽን ነው ዴቨሎፕ ማድረግ ያለባቸው ብዬ ነው እኔ ማስበው። በተገኘው ቀዳዳ እጃቸውን እግራቸውን አስገብተው የኢትዮጵያን ህዝብ ጥያቄ ዘርፈ ብዙ የሆነ ጥያቄ መመለስ የሚያስችላቸውን ስራ መስራት አለባቸው ነው ብዬ ማስበው። ያ ካልሆነና ግን የተደረገውን ነገር ሁሉ ጥላሸት እየተቀባ እኔ ያልወጠወጥኩት ወጥ አይነት የፖለቲካ አካሄድ ግን ሀገራችንንም ህዝቡንም ችግር ውስጥ የሚከት ነው፣ ምንም ጥያቄ የለውም። የቱርክ ፕሬዝዳንት ከጥቂት ዓመታት በፊት የዛሬ 2-3 ዓመት አካባቢ ተናገሩት አለ እኛ በመፈንቅለ መንግስት ወደ ስልጣን ወደ መንበረ ስልጣን የመጣን መንግስት ዕውቅና አንሰጠውም ብለው ተናግሮ ነበር። እንግዲህ ለማን እንደተናገሩ አንዳንዶቻችሁ ታስታውሳላችሁ ብዬ አምናለሁና ምዕራባውያን እንዲህ አይነት አመራሮችን ይደግፋቸዋል። የማይፈልጓቸው ከሆነ የሀገሪቷን ማደግ የማይፈልጉ ከሆነ ደግሞ የፈለገ ዴሞክራትም ቢሆን ካልተመቻቸው ሁሌ እያወገዙ እያብጠለጠሉ ይኖራሉና እንደው ሁለቱን ገጽታዎችን ኢትዮጵያ አሁን ያለችበትን ሁኔታ የህግ ማስከበሩንም የዳሴ ግድብ ግንባታውንም ምርጫውንም በተመለከተ በጣም አጡዘውት ሲያወሩ ሲናገሩ ምን ሰማለን አንዳንድ ምራባውያን መንግስታትና አጋሮቻቸው። በሌላ በኩል ደግሞ ህዝብ በብዛትም የማይደግፋቸው መፈንቅለ መንግስት በሚመስል መልኩም ወደ ስልጣን የመጡ አስተዳደሮችም አሉ፣ እነሱን ደግሞ በገንዘብ የሚደግፋቸዋልና እስኪ ሁለቱን እንይ ምንድነው ከጀርባው ያለው የሚለው። አይን ያወጣ ኢንተርቬንሽን ስካልታዘዘ ድረስ የውጭ ኃይል ኢትዮጵያ ውስጥ ገብቶ ነገሮችን ወዲና ወዲያ የሚያደርግበት አቅም ጉልበት የለው። ዳጋሲ ደርስ ደግሞ ሌላ ራሱን የቻለ የዓለም አቀፍ ግንኙነት ጋር የተያያዙ ከህግ ጋር የተያያዙ ብዙ ፕሮሲጀርስ አሉ። ስለዚህ እኔ ኢትዮጵያዊ ትልቅ ግምት ቦታ ሊሰጠው የሚገባው የራሱን አቅም ነው። ግጭትን ከምርጫውም ጋር ተያይዞ አጠቃላይ ከዲሞክራታይዜሽኑ ጋር የዲሞክራሲ ስርዓት ከመገንባት ጋር ተያይዞ አገር ከማረጋጋት ጋር ተያይዞ
ትልቅ ሚና መጫወት የሚችለው ራሱ ኢትዮጵያዊ ነው። መንግስትም ደግሞ ትልቅ ሚና እንዳለው አቅምም እንዳለው ደግሞ በሆነ መልኩ ያያየን ነው። የዛሬ 2-3 ወር አካባቢ በጣም ሰፊ የሆኑ የሚያሳዝኑ ግጭቶች ተያዩ ማህበረሰብ ክፍሎች ውስጥ ተከስተዋል። ነገር ግን እንግዲህ መንግስት ጣልቃ ከገባም በኋላ ህዝቡም በነገሩ ቅሬታውን ከገለጠ በኋላ ነገር ግን በመደማመጥ የፈረሰው መልሶ በመገንባት ነገሮችን በማረጋጋት የተጫውቷቸውን ሚናዎች ሳይ ትልቅ ተስፋ ነው ያለኝ። እውነት ለመናገር አንዱ የምዕራብ ሚዲያው ፕሮፓጋንዳ አንዱ አላማው በህዝብ መካከል መከፋፈልን፣ መጠራጠርን፣ ውዥንብርን መፍጠር ይሄ መንግስት ሊያስበላን ነው፣ ይሄ ምርጫ ምንም የረባ ተስፋ የለውም፣ ብናደርግም ባናደርግም ያጠፉን በዙሪያችን የከበቡ ኃይሎች አሉ፣ የበለጠ ያጋልጠናል፣ እንዲያውም እሺ ብንላቸው ነው የሚሻለው የሚሉ አይነት ድምጾች ህዝቡ መሃል እንዲፈጠሩ ነው። አንድ መርሳት የሌለብን ነገር ከውጭም ቢመጣም ሁሌ ታርጌት የሚደረገው ሀገር ውስጥ ያለው ማህበረሰብ ነው፣ ሀገር ውስጥ ያለው የፖለቲካ አሰላለፍ ነው። የሀገሩን ወቅታዊ ሁኔታ የተረዱ ያለው እሳት ላይ ቤንዚን ማርከፍከፍን ያልመረጡ አካላትን በግለሰብም ደረጃ በቡድንም ደረጃ ደግሞ አይተናል እና አይ ቲንክ ይሄንን ሁሉ የኢትዮጵያ ህዝብ የሚታዘብ ይመስለኛል። ቁጭ ብሎ ማን ነው መረጋጋት ሰላም እንዲሰፍን በትዕግስት እየሰራ ያለው? ማን ነው ደግሞ አጋጣሚዎችን እየተጠቀመ ወድዚም ወድዚም ቀዳዳዎች ተከፍቷል ብሎ ሲያስብ እነዛን ለመጋለብ እየሞከረ ያለው? የምንከያቱም ይሄ ትልቅ እንደምታ አለው። ለወደፊትም እነዚህ ሰዎች እድል ቢያገኙ የተለያዩ አካላት አገሩን አረጋግቶ ወደፊት ይዞ ሊሄድ የሚችለው ማን ነው የሚለውን ነገር የማየት የመወሰን ማለት ነው። የተለያዩ ኢንትረስት ግሩፕስ ቀጥታ ተናበውም ሳይናበቡም ኦቨርላፕ አድርገዋል። አሁን ባለው የኢትዮጵያ ሁኔታ ውስጥ አንደኛ መርሳት የሌለብን ነገር ክሪቲካል ታይም ነው። ታይም እያመለጠን ነው ብለው የሚያስቡ አካላት አሉ፣ የምዕራቡንም አካላት ጨምሮ። የምርጫው መደረግ የታይሚንግ ኢሹ ነው። ከምርጫው በኋላ ፕሮሲጀራል እንትን ሄርድልስ አሉት። ይሄ የአካሄድ እንቅፋቶች ይገጥሟቸዋል። ስለዚህ ከምርጫው ወዲህ ቢሆን መደረግ የሚችሉ ነገሮች፣ ተስፋ የሚያደርጓቸው ነገሮች አሉ። ስለዚህ ምርጫው መደረግ ያው ዞሮ ዞሮ ምርጫውን አድርገን እኛ ምርጫችንን አድርገናል ድምፃችን ይሄ ነው ብለን ስመንት ካላደረግ ነው ዞሮ ዞሮ ቀዳዳ መከፈቱ አይቀርም። ሁሉንም ነገር ይዘጋል፣ ያስተካክላል፣ ያረጋጋል እያልኩ አይደለም። ነገር ግን ከምርጫው ታይም ጋር በጣም እየተሯሯጡ ያሉ አካላት አሉ። የኢኮኖሚክ ኢንትረስት ያላቸው ከሩቅ ምስራቅም ከምዕራብም የተለያዩ አካላት የቀይ ባህር አካባቢ ላይ ብዙ ሽሚያ፣ ብዙ መገፈታተር ውስጥ ገብተዋል። አንዳንዱ ኢትዮጵያ ውስጥ እየሆነ ያለው ነገር ቀጥታ ከኢትዮጵያ ጋር የተያያዘ ሳይሆን ኢትዮጵያ ኢንትረስት ያላቸው አካላት እርስ በርስ የሚያደርጉት መጣላት፣ መጣረስ። ኢትዮጵያን በተመለከተ ደግሞ የሚቀመጠው መንግስት ወይም የሚኖረው መንግስት ለማን የሚያደላ ነው ወይም ምን ያህል በሩን ይከፍትልናል ምናምን የሚሉ ስጋቶች ጋር የተያያዙ፣ አገር ውስጥ ያሉት ደግሞ ለነዚህ ለመጠቃሚያነት ራሳቸውን ያዘጋጁ ምናልባት የውጭዎቹ ጫና ሲፈጥሩ ለእኛ በምርጫም በሌሎች ዲሞክራሲያዊ መንገድ ያጣናቸውን እድሎች ወይም የማናገኛቸውን እድሎች ይከፍትልን ይሆን ብለው ያሰፈሰፉ፣ በግልጽም ደግሞ ሚዲያ ላይ እየቀረቡ የውጭ ሀገር የውጭ ኃይላት ኢንተርቬንሽን ሊጠቅም ይችላል ኢትዮጵያን ብለው የሚናገሩ ኢቭን ምርጫ ውስጥ ያሉ አንዳንድ አካላት አሉ እና ምናልባት ይሄ አለመረዳት ህዝቡንም የሚያደናግር ነገር እንደሆነ ይገባኛል። እና እኔ ሀሳቡን ለመጠቅለል ያክል የፈለገ የውጭ ተጽዕኖ ቢኖር የኢትዮጵያውያን የውስጥ አንድነት የነገውን አይቶ የዛሬውን ታግሶ ዲሞክራሲ በስርዓት በሂደት የሚገነባ እንደሆነ ተቋም እንደሚያስፈልገው የባህል ለውጥ እንደሚያስፈልገው የስነ ልቦና ዝግጅት የአተያይ ዝግጁነት እንደሚያስፈልገው ተረድቶ አገርን ዲፌንድ ማድረግ አገርን የመጠበቅ ሉዓላዊነቱን ህልውናችንን የመጠበቅ ጉዳይ ነው ትልቁ ከፕሮፓጋንዳውን በላይ። ፕሮፓጋንዳ ነገ ይገለጣል፣ ይቀዘቅዛል። ለመምረጥ የተመዘገቡት መብታቸውን ለመጠቀም ተወካያቸውን ለመምረጥ እንዳያደርጉ እንቅፋት አይሆንም ስላላችሁ፣ እንደዛ ከሆነ ምንድን ነው መደረግስ ያለበት? አሁን በርካታ ተቋማት አሉ፣
ምንድነው መደረግ ያለበት? አሁን መንግስት ምርጫውን አይደረግም ብሎ በዚህ በኮቪድ-19 በጤና ስጋት ባለው ምክንያት ሲያራዝም ያ ወቅት ማለት በሰዓቱ ምርጫው ይደረግ ይያሉ ለሚቀሰቅሱ ወገኖች ወይም የፖለቲካ ፓርቲዎች ያ ወቅት የራሳቸውን የፖለቲካ ቤዝ ወይም ደጋፊዎቻቸውን በከፍተኛ ሁኔታ ሞቢላይዝ ያደረጉበትና በዛ ጊዜ ምርጫው ቢደረግ ምናልባትም ስልጣን እንይዛለን የሚል እምነት የነበራቸው ወቅት ይመስለኛል። በተለያየ ቦታ ረብሻዎች ምኖች ሲነሱ ወይም ንጹሃን ግድያዎች ሲኖሩ ያንን ቁስል በመጠቀም የራሳቸውን ቅስቀሳ በማድረግ በተወሰነ መልኩ የሶሳይቲውን ድጋፍ ማነቃቃት የቻሉበት ሁኔታ ላይ ምርጫ ይደረግ የሚለውን ፖይንት በስፋት እየገፉበት የነበረ ሁኔታ ነበር። ነገር ግን አቶ ብስራት እንዳለው ቅድም ፕሮፖጋንዳውም ውሸቱም ሁሉም በተወሰነ ደረጃ እየተረጋጋና ህብረተሰቡ ትክክለኛውን ነገር ለማየት አቅም እያገኘ ሲመጣ ነገሮችን በሂደት እየተገለጡና የኢትዮጵያ ችግር ከመንግስት መዋቅርና ከፖለቲካ ፓርቲዎች እንዲሁም ከአገር ቤት ካለውም ሰው በዘለለ የብዙ ስቴክሆልደሮች ኤክስተርናል ስቴክሆልደሮች እጅ ያለበትና ውስብስብ መሆኑን ሶሳይቲ በተወሰነ ደረጃ በመረዳት ነገሮችን መለየት የሚችልበት ሁኔታ ላይ ሲደርስና እነዚህ ሰዎች የህብረተሰቡን ቁስል እየመነዘሩ የሚያራምዱትን ፕሮፖጋንዳ በተወሰነ ደረጃ አይኑን ገልጦ ማየት ይችል ህብረተሰቡ፣ ከዛ በኋላ የምርጫው መደረግ እነሱ በጠበቁት መልክ አቅፎ ደግፎ ወደ ስልጣን የሚያደርሳቸው አለመሆኑን በሚረዱበት ሁኔታ ነው። እንግዲህ መንግስት ደግሞ ወረርሽኙን አልፈነዋል ምርጫ እናድርግ ሲል ይሄ ሁለቱ ሁኔታ የተገጣጠመው። ስለዚህ ያ ሲሆን እነሱ ስልጣን ለመያዝ የሚመቻቸው መንገድ የሚሆነው እንዳልኩት የሽግግር መንግስት በሚል ሁሉም ተግበስብሶ የሚገባበትና ቅድም እንደተገለጸው ኢትዮጵያን ወደ ተሻለ ሁኔታ ለማስተላለፍ የእውቀትም የሞራልም የስነ ምግባርም የስነ ልቦናም ዝግጅት የሌላቸው ሰዎች ጭምር ተጠራርተው የሚግበሰበሱበት የሽግግር መንግስት ይቋቋም አይነት ነገር የቀጠለው ከዛ የተነሳ ይመስለኛል። በመንግስት በኩልም በህዝብ በኩልም ምንድን ነው መሰራት ያለባቸው የሚለውን እስኪ በደንብ እኔ የመረጃ ስርጭት አዘዋወር ላይ በጣም ትልቅ ጥንቃቄ ያስፈልጋል ባይ ነኝ። አሁን በቅርብ እንኳን እንደታዘብነው ሰዎች አንድ ነገር ድራማ አድርገው ሰርተው ሊያቀርቡ ይችላሉ። ከተለያዩ ቪዲዮዎች እና ፎቶ ድምጽ በመውሰድ እየቀጣጠሉ አዲስ ነገር ፈጥረው ሰውን የሚያሳስብ ነገር ያደርጋሉ። ይሄን ለማድረግ የተመቻቸ ቴክኖሎጂ አለ። በጣም በሚያሳፍር ደረጃ ደግሞ በዚህ ሁኔታ የተፈበረኩ አሳሳች መረጃዎችን ተቀብለው ፐብሊሽ የሚያደርጉ የውጪ ትልልቅ ሚዲያዎች ሁሉ አሉና በጣም ብዙ ነገር እየታዘብን ስለሆነ ነው። እና እዚህ ላይ መንግስት በጣም ትልቅ ይሄ የመረጃ የመስጠት ላግ በጣም ትልቅ አደጋ አለው። ክፍተት መሰጠት የለበትም። በመንግስት ስር የሚተዳደሩ ሚዲያም ቢሆኑ የመጀመሪያ መሆን አለባቸው ቀድሞ ሪፖርት ለማድረግ። አንድ ኢንሲደንት ሲፈጠር ሌላው አዘዋውሮት ነገሩን አስተነካክሎ ብዙ ነገር ጨምሮበት ከተበላሸ በኋላ የሚመጣ ነገር ብዙ ጊዜ ጉዳቱ ከተፈጠረ በኋላ የሚመጣ ነው እና እሱ ላይ በጣም ጥንቃቄ ያስፈልጋል። በተለይ የተማከለ የመረጃ አሰጣጥ፣ የመግለጫ አሰጣጥ አሁን ቅድም ብሌን እንዳነሳችሁ ይህንን ማድረግ ይፈልጋል። ሶሻል ሚዲያ ላይም እንደዚሁ እንግዲህ ያሉ ሰዎችን እኔ ህዝቡን አደራ ነው የምለው፣ አንደኛ አንቸኩል። ሶሻል ሚዲያ ላይ የሚመጣ ሰርኩሌት የሚያደርግ መረጃ ፎቶግራፍም እንይ፣ ንግግርም የሚመስል ነገር እንምጣ፣ እንጠይቅ። ይሄ ነገር ትክክለኛ ነው ወይ ምንጩ ከየት ነው ብለን ለማጣራት እንሞክር። አንዱ ግጭት የሚቀጣጠልበት ነገር በጣም የተሳሳተ ሰውን አጂቴት የሚያደርግ ለጠብ የሚያነሳሳ ነገርን በማዘዋወር ነው እና እንግዲህ ኢትዮጵያውያን ሶሻል ሚዲያ አካውንት ያላችሁ ብዙ ፎሎወርስ ያላችሁ ሰበር ዜና ያላችሁ ያልተጣራ ነገር መልሶ ማቀበል ራሳችሁም እንደ ፋብሪኬት ባታደርጉ፣ ህዝቡም ደግሞ በጣም ሶሻል ሚዲያ ላይ ይሄ ተጠያቂነት በጣም ያነሰበት እንትን ፕላትፎርም ስለሆነ ሰው ምንም ነገር ፖስት ሊያደርግ እንደሚችል አውቆ በጣም በጥንቃቄ በሁለት በሶስት ዙር አጥርቶ ነገሮችን መውሰድ ቢችል ቶሎ ወደ መከፋት ወደ መናደድ ወደ እንትን ውስጥ ባይገባ
እኔ የተፎካካሪ ፓርቲዎችም ትልቅ ሚና አላቸው ባይ ነኝ። የተፎካካሪ ፓርቲ አመራሮች ሆነው ግጭት ይፈጠራል ካሉ ለኔ ኢንቴንሽን ነው የሚያሳየው። ማለት ግጭት ለመፍጠር ፍላጎት ወይም የሆነ ሐሳብ አለ ማለት ነው። ምክንያቱም ማስቀረት የምንችለው እኛው ነን። አብዛኛው ህዝብ የፖለቲካ አመራሮችን ሌሎችም የማህበረሰብ አመራሮችን ተከትሎ ነው የሚያደርገው ነገሮችን እና ከዛ አቅጣጫ አንፃር በጉልበት በግጭት በምንም ተአምር የተረጋጋ ሀገር የተረጋጋ ኢኮኖሚ የተረጋጋ የፖለቲካ ስርዓት መፍጠር አይቻልም። የመንግስትን ስልጣን ለማግኘት እንኳን እንደ ሚንስ እንኳን ቢወሰድ ተረጋግቶ ሀገር ማስተዳደር አይቻልም። ኢምፕሊኬሽኑ ፕሬዚደንሱ በጣም ከባድ ነው። ቅድም ያነሳውትን አሁንም መድገም ፈልጋለሁ። ምርጫ ቦርድ ብዙ ድካም ብዙ ቻሌንጅስ ብዙ ተግዳሮቶች ቢኖሩትም በራሱ በኩል ሰሞኑን እያደረገ ያለው በሐረሪ ማህበረሰብ በኩል ከኦነግ የፖለቲካ ፓርቲ ጋር ተያይዞ የነበረውን የፍርድ ቤት ውሳኔ ከባልደራስ ጋር ተያይዞ የነበረውን የፍርድ ቤት ውሳኔ ብዙ የራሱ መከራከሪያዎች እንኳን ያሉት በመከባበር በመቀባበል ለማስፈጸም መነሳቱ ለሌሎችም የመንግስት አካላት የክልል መስተዳድሮች የፌደራል መንግስት ማቆስ ላሉት ሁሉ በጣም ትልቅ ትምህርት ነው። ለፖለቲካ ውስጥ ለሚሳተፉ አካላት በጣም ትልቅ ትምህርት ነው። ይሄን ካፒታላይዝ ማድረግ አለብን። ይሄ ነው አድጎ ባህል ሆኖ ቅራኔዎቻችንን በተቀመጡት ኮንስቲቱሽናል ፍሬምወርክ ውስጥ ብቻ ለመፍታት መሄድ እስከሚቻለው ድረስ ለመሄድ መሞከር። ይሄንን ካላዳበርን ሁልጊዜ አቋራጭ ማስተንፈሻ መንገዶችን ከፈለግን በምንም መንገድ የዲሞክራሲያዊ ስርዓት አይገነባም። ዲሞክራሲያዊ ስርዓት በእንደዚህ አይነት ትንንሽ ነገሮች ዳብረው የማህበረሰቡ የዕለት ተዕለት ኑሮን የሚቃኙ ሲሆኑ ነው ዲሞክራሲያዊ ስርዓት የሚገነባውና እሱ ላይ ካፒታላይዝ ማድረግ ይኖርብናል። ይህንን ነው የምወስደው። በተለይ የሚዲያውን ግን በጣም ትልቅ ትኩረት ሊሰጠው ይገባል። በተለይ የግል ሚዲያዎችንም ብቻም ሳይሆን በመንግስት መዋቅር ውስጥም የሚተዳደሩ ሚዲያዎች የመጀመሪያ መሆን አለባቸው። ኢንሲደንቶች ሊፈጠሩ ይችላሉ። ኢንሲደንት ለመፍጠር ብዙ ነገር አይፈልግም። ማለት እኔ አንድ ቦታ ሂጄ አንድ ነገር መፍጠር እችላለሁ፣ ራሴን ለሪስክ አጋልጣለሁ። በእርግጥ ግን ያ የተፈጠረው ነገር ዜና ሆኖ ሲወጣ እስከ 50 ሺህ በሚገመቱ የምርጫ ጣቢያዎች የሚደረገውን በጣም ትልቅ ልፋት በጣም ትልቅ ርብርብ የሚፈልግን ስራ በሙሉ የማጠልሸት አቅም አለው። የውጭ ሚዲያዎች የምንላቸው ሌሎቹም ደግሞ እየተለፋ ካለው ነገር ይልቅ እየተሰራ ካለው ነገር ይልቅ ከውጤታማነቱ ይልቅ እቺን ነው ሰበዝ ነው የሚወስዱት መልቀም የሚፈልጉት እና እሱ ላይ ካፒታላይዝ ያደርጋሉ። እና ጥንቃቄ ያስፈልጋል በኃላፊነት። ይሄ እንግዲህ ነግዛቸው እናንተ ከኔ በላይ በደንብ ታውቃላችሁ፣ ግን ይሄ ሪስፖንሲብል ጀርናሊዝም ኢቭን በሜንስትሪም ሚዲያ ውስጥ የሌሉ አካላት እንኳን ኦልሬዲ አሁን አታሚ ሆነዋል፣ አሰራጭ ሆነዋል። ዩቲዩብ ያላቸው ፌስቡክ ያላቸው ራሳቸው እንደዛ መቁጠር አለባቸው። ኃላፊነት ሊሰማቸው ይገባል ባይ ነኝ። የሲቪል ማህበረሰብ ድርጅቶች በጣም ትልቅ ኃላፊነት አለባቸው። በተቻለ መጠን ነፃና ገለልተኛ ሆነው ከሌሎች ሀገሮች ታዛቢዎች ቀድመው የራሳቸውን አገር የምርጫ ሂደት በንቃት እንዲከታተሉ፣ ችግሮች ካሉ ይህንን ለሚያስተባብሩ አካላት ሪፖርት ማድረግ፣ አብሮ በመናበብ በመስራት ሪፖርቲንጋቸውም እንደዚሁ ሪስፖንሲቢሊቲ የተሞላው እንዲሆን ኤክስፔክት አደርጋለሁ። ለምን እንደሆነ አላውቅም፣ በጣም ብዙ እየሰማዋቸው አይደለም። ምናልባት ከውስጥ ብዙ እየሰሩ ነው። እነሱም ለብዙ ዓመት ተጨቁ ነው እንደ ድርጅት ህልውናቸው አደጋ ላይ ተጋርጦ ብዙ ሰራተኞቻቸውን አጥተው ነው እንደ አዲስ እያገገሙ ያሉት እና ያለባቸው ቻሌንጅ ይገባኛል። ራሳቸው እንደ አዲስ እያደራጁ በእንደዚህ አይነት ትልቅ ሀገራዊ እንትኖች ውስጥ ደግሞ ለመሳተፍ እየሞከሩበት ያለው ሂደት እና እነዚህ ሲቪል ማህበረሰብ ድርጅቶች በጣም ትልቅ ኃላፊነት አለባቸው። አይ ሆፕ የእነሱንም ሚና ለማየት እጓጓለሁ። በጣም ጥሩ። ውይይታችንን በዚሁ እናበቃለን። አቶ ብስራት ለሜሳ የፖለቲካ ሳይንስ ተመራማሪ፣ እንዲሁም ወይዘሮ ብሌን ማሞ የህግና የጸጥታ ጉዳዮች ባለሙያ ለሰጣችሁን ማብራሪያ በጣም አመሰግናለሁ። የተከበራችሁ ተመልካቾቻችን በያላችሁበት ሆናችሁ ስትከታተሉት የነበረው የኢቲቪ ወቅታዊ ፕሮግራም በዚህ ያበቃል። የፕሮግራሙ አዘጋጅና አቅራቢ ግዛቸው ደርብ ነኝ። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ እስከዚያው ሰላም ሁኑ።